በሱዳን የርስ በርስ ግጭት ምክንያት ተፈናቅለው ወደ ኢትዮጵያ መተማ ዮሐንስ የሚመጡ የተለያዩ ሀገር ዜጎችን ሰላምና ደህንነት ለማስጠበቅ ኮማንድ ፖስት ተቋቁሞ እየተሰራ መሆኑን የምዕራብ ጎንደር ዞን ሰላምና ጸጥታ መምሪያ ገለጸ። ግጭቱን ሰበብ በማድረግ ህገወጥ የሰዎች ዝውውርንና ኮንትሮባንድ ንግድን እንዳይከሰትም በትኩረት እየተሰራ መሆኑን መምሪያው ገልጿል። አዲሱ ዳዊት ተጨማሪ አለው። የሱዳን የርስ በርስ ግጭትን ተከትሎ ወደ ኢትዮጵያ መተማ ዮሐንስ በተፈናቃይነት የሚመጡ ዜጎች ቁጥር አሁንም እንደቀጠለ መሆኑን የምዕራብ ጎንደር ዞን አስተዳደር መረጃ ያመለክታል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከ45000 በላይ ስደተኞች በከተማዋ በሚገኙ የተፈናቃይ ካምፖች እንደተጠለሉም መረጃ ያመለክታል። ለነዚህ ዜጎች የመተማ ዮሐንስ ህዝብን ጨምሮ ከምዕራብ ጎንደር ዞን እስከ ፌደራል መንግስት እንዲሁም ግብረሰናይ ድርጅቶች በመቀናጀት ሰብአዊ ድጋፍ እያደረጉ ይገኛሉ። ተፈናቃዮች በመጠለያ ካምፖቻቸውና በአጠቃላይ እንቅስቃሴዎቻቸው ወቅት የጸጥታና የደህንነት ችግር እንዳይገጥማቸው ደግሞ የምዕራብ ጎንደር ዞንና የፌደራል መንግስት የጸጥታ አካላት የተካተቱበት ኮማንድ ፖስት ተቋቁሞ እየሰራ ይገኛል። አቶ ጋሻው አለማየሁ የምዕራብ ጎንደር ዞን ሰላምና ጸጥታ ምክትል ኃላፊ ናቸው። የተለያዩ ተግባራት ሲከናወኑ ቆይተዋል፣ እየተከናወኑ ነው። አንደኛ ከደንበር አካባቢ ከሱዳን ተነስተው ወደ ደንበር አካባቢ ሲገቡ ኬላዎች አሉ፣ የፍተሻ ስራ ይሰራል። ከገቡ በኋላ ደግሞ ደህንነታቸውን ለመጠበቅና ጊዜያዊ መጠለያ ያላቸው እዛ ጊዜያዊ መጠለያ ላይ የጥበቃ ስራ ይከናወናል። በከተማው ውስጥም እንዲንቀሳቀሱ ይደረጋል። ሲንቀሳቀሱ ማህበረሰቡ የእነርሱ ልጆች አድርጎ የራሱ ዜጋ አድርጎ እንዳያቸው የማህበረሰብ ያስተሳሰብ ግንባታ ተደርጓል። ደህንነታቸውንም ይጠበቃል። እሱ ብቻ አይደለም፣ በሚሄዱበት ሰዓት እስካሁን ወደ 1009 መኪናዎች ወደ 41000 አካባቢ ዜጋዎች ከ86 ሀገር አካባቢ የመጡ ተጓጉዘዋል። ይሄ የጀባ ስራ ይሰራል፣ የደህንነት ጥበቃ ስራ ይሰራል። አንዱ የጀባ ስራ ሲንቀሳቀሱ እየተደረገ ነው። ግጭቱን እንደ መልካም አጋጣሚ መጠቀም የሚፈልጉ ኃይሎች በመተማ ዮሐንስ መስመር ህገወጥ የሰዎች ዝውውርና የኮንትሮባንድ ንግድ ላይ ሊሰማሩ እንደሚችሉ ታሳቢ በማድረግም የተጠናከረ የክትትልና ቁጥጥር ስራ መኖሩንም አቶ ጋሻው ተናግረዋል። የተለያዩ ለሀገር አደጋ የሆኑ ነገሮች እንዳይገቡ የፍተሻ ስራ በደንብ እየተሰራ ነው። ህገወጥ የሰው ዝውውሮች አሉ። በተለይ ወደ ተለያዩ አካባቢዎች ወደ መሃል ሀገር የመግባት ሾልኮ ሂደቶች አሉ። እሱ በቁጥጥር ስር የዋሉበት ደረጃ አለ። ያው የሚገባው አሁን ምግቦች ናቸው። ኮንትሮባንድ የነዳጅ ኮንትሮባንዶች አሉ፣ ከኢትዮጵያ ወደ ሱዳን የሚገቡ። እሱ ኬላ አለ፣ ከኬላ ውጭም የድንበር ጥበቃ አለ። በዛን ሰዓት ያው በሌትር ደረጃ ይሄ ነው ብለን ባንገልጽም፣ ግን ደግሞ የነዳጅ እና የቤንዚል እንቅስቃሴዎችን ደንበር አካባቢ እየተያዙ ወደ ጉምሩኩም የሚገቡበት ወደ መስተዳድሩም የአካባቢ መስተዳድርም የሚገቡበት ነገር አለ። አሽሽም አለ። እሱም በኮንትሮባንድ መልክ ነው ይዞት የሚንቀሳቀሱ የምግብ እህሎች እንደ ጤፍ አይነት ማሽላ አይነትም የመግባት ሁኔታዎች አሉ። እሱ በቁጥጥር ስር እየዋለ ወደ አካባቢ መስተዳድር እየገባ ነው።